በባለቤትነት ሲሰሩ የነበሩ በጎ አድራጎት ድርጅቶች፣ ግለሰቦች፣ ተቋማት ስለሆኑ የእነዚህ ርብርብ ዋጋ እንድንሰጠውና ሁላችንም ይባል እንድናዳብር መጀመሪያ ቅድም በመክፈቻ እንዳልኳችሁ ማንም ሰው ሲተርፈው አይደለም የሚረዳው፣ ካለው ላይ ከጎኑ ላለ ሰው ማካፈል ባህል ተደርጎ መቀጠል መቻል አለበት። ሁሉም ያቅሙን አበርክቶ እነዚህን ተማሪዎች የመማር እድል መስጠት ነው። ስለዚህ ይሄ ደግሞ ከመቼውም ጊዜ በላይ ጥሩ ነው ተብሎ መወሰድ አለበት። ይሄ ፕሮግራም ለወላጅ አልባ የተዘጋጀ አይደለም። ይሄ ፕሮግራም አቅም ለሌላቸው አስፈላጊውን የትምህርት ቁሳቁስ አሟልቶ ወደ ትምህርት ገበታ መላክ የማይችሉ ቤተሰቦችን በአንጻራዊነት ቀበሌዎች መልምለው እንዲያመጡ የተደረገ እንጂ ወላጅ የሌላቸው አሳዳጊ የሌላቸው በሚል የተመለመለ አይደለም። ከተማችን ላይ በሀገር ደረጃም በጣም በርካታ የእኛን እገዛ የሚፈልጉ ኑሮ ፈተና የሆነባቸው በጣም በርካታ ዜጎች አሉ። ይሄ የመጨረሻ ችግር ፈቺ አማራጭ ነው እያልን አይደለም። ተማሪ ሲማር የሚመገበው ነገር ይፈልጋል። እያንዳንዱ ተማሪ በየቀኑ ከእያንዳንዱ ቤተሰብ የሚፈልገው ነገር አለ። ይሄን ተማሪ የሚያስተምር ቤተሰብ ቢያንስ የተወሰነ ነገር ማገዝ አለብን። ሌላውን ጥቃቅን ወጪ ደግሞ ቤተሰብ ባለው ገቢ ልክ እያገዘ እንዲያስተምርና ቢያንስ የተማረ ትውልድ እንዲፈጠር። አብዛኛው በሀገር ደረጃ የሚፈጠሩ ችግሮች ካለመማር ጋር የተያያዙ ናቸው። ስለዚህ ወላጆች ትልቅ ኃላፊነት አለባችሁ። ወደ ትምህርት ገበታ የሚላክን ተማሪ ክትትል ማድረግ፣ የት እንደዋለ ማረጋገጥ የቤተሰብ ኃላፊነት ነው። በተመሳሳይ የትምህርት አመራርና መምህራን ተማሪውን ከስነ ምግባር ጀምሮ ነገ ሀገር ተረካቢ የሚሆን ባለራዕይ እንዲሆን የማድረግ ኃላፊነት አለብን ማለት ነው። ይሄ ጅማሮ ቢያንስ የመረዳዳት ባህላችን፣ የመተጋገዝ ባህላችን እንዲዳብር፣ የመተሳሰብ ባህላችን እንዲያድግ የሚያደርግ መልካም ጅማሮ ነው እና ይሄን ማጠናከር ማሳደግ ያስፈልጋል። የማህበራዊ መስሪያ ቤት ተስተናግዶ የአንድ ደርዘን ላይ ተማሪ በሚል ሀሳብ ተነስተን ሀብት ወደ ማሰባሰብ ስራ ገብተናል። በዚህ መሰረት ሀብት ስናሰባስብ ኦልሞስት ከይህ የሚመለከተው አካላት በጥሬ ገንዘብና ቁሳቁስ የማሰባሰብ ስራ ሰርተናል። ስለዚህ በጥሬ ገንዘብ ወደ 47800 ሚሊዮን ብር ተሰበሰበ። ከቁሳቁስ ደግሞ ዶክተር እያንዳንዱ የሚመለከተው ቀን ይገዛ ሰጥበታለ። ወደ ሀብት ሲመዘብ ወደ 21000 ብር ሊያወጣ የሚችል የማሰባሰብ ስራ ተሰርቷል። አጠቃላይ ወደ 69000 ብር የማሰባሰብ ስራ ሰርተናል። በዚህ በተሰባሰበ ሀብት እንግዲህ እንደግፋቸዋለን ብለን ያዝናቸው የመጀመሪያው የትምህርት ቁሳቁስ የሌላቸው ተማሪዎችን ደብተር፣ ዩኒፎርም እና አንዳንድ የትራንስፖርት ችግር ያለባቸው ዩኒቨርሲቲ ተማሪዎችን የትራንስፖርቶች እንሸፍናለን። በሁለተኛ ደረጃ የያዝነው ከተማ አስተዳደራችን ችግረኛ ለሆኑ አረጋውያን የምግብ የበቆሎ ማከፋፈል ስራ እንሰራለን በሚል ያዙ። ስለዚህ በዚህ መሰረት ኦልሞስት የትምህርት ቁሳቁስ የሚያስፈልጋቸው ወደ 500 የሚሆን በየክፍል ደረጃ የተለያየ ክፍል ደረጃ ወደ 500 የሚሆን ተማሪዎች ተለይተዋል። ከሁለቱም ቀበሌ ለእነዚህ 500 ተማሪዎች በአጠቃላይ 3774 ደብተር ተገዝቶ ከአንድ እስከ አራት ላሉት 55፣ ከአምስት እስከ ስምንት ላሉት 99፣ ከ9 እስከ 12 ላሉት ደግሞ 11 ደብተር ኦልሞስት ዛሬ እንዳያችሁት ለየቀበሌዎችና ለተማሪዎች የማከፋፈል ስራ ተሰርቷል። ከዛ ባለፈ ለ25 ለሚሆኑ አረጋውያን 50 ኪሎ በቆሎ ግዥ ተፈጽሞ የማከፋፈል ስራ ይሰራል። ይህም 9 ሰዓት ላይ ተቀጥሏል። ዛሬ እንዳያችሁት ቁቆን የመስጠት ስራ ተሰርቷል ማለት ነው። ስለዚህ በአጠቃላይ ይህንን ሀብት የማሰባሰብ ስራ ሰርተን ወደ ግዥ ፕሮሰስ ስንገባ እስካሁን ባለው አጠቃላይ ወደ 65000 የሚሆን ብር አጠቃላይ የፍቺ ማቴሪያል ግዥ ተፈጽሞ ለተማሪዎችና ለአረጋውያን የማከፋፈል ስራ ተሰርቷል። ዛሬ የተደረገው ነገር በከተማችን ውስጥ ጥሩ ነው። በከተማችን ወጣቶችን እንዲሁም በከተማ አስተዳደራችን ይሄ ነገር ተመቻችቶ ለዚህ በመድረሱ ትልቅ ስራ ነው። በመቀጠል ይሄ ዛሬ የሚደረገው ነገር ደብተር እስክሪብቶ ለተማሪዎች ዩኒፎርምና እንዲሁም የትራንስፖርት ድጋፍ አለ። ጥሩ ነው። ግን ይሄ ነገር ሲሆን ዛሬ የተደረገው ይሄ በጠቅላላ ወደ 500 ነው። 500 ተማሪ ሲሆን እነዚህ 500 ተማሪዎች ደብተር እስክሪብቶ ዩኒፎርም ወስደው ትምህርታቸውን በአግባቡ ይማሩበታል፣ ትምህርታቸውን ይቀጥሉበታል ነው።
በመነጃ ልማ ውስጥ ያለኖች ወጣቶች ተማሪዎች ትምህርታችን እየተማር ስራችን የምንሰራበት መንገድ ሊስተካከልልን የተሻለ ይሆናል ብዬ አስባለሁ ማለት ነው። ቤተክርስቲያናችን ቅን ስራ የሚሰሩትን ታመሰግናቸዋለች። ቅን ስራ የሚሰሩትን ሰዎች ታሞግሳቸዋለች። አቅም ያላቸው ተማሪዎች ወደ ትምህርት ገበታ እየገቡ፣ አቅም የሌላቸው ተማሪዎች ደግሞ ከቤታቸው ሲውሉ ማየት አንችልም። አቅም የሌለውም በእኛ አቅም መማር አለበት። የእኛ ተማሪዎች አቅም ስላለን ወደ ትምህርት ቤት ወደ ትምህርት ገበታ ሲሰለፉ፣ አቅም የሌላቸው ልጆች ደግሞ በመንደር ሲሰለፉ ማየት አንችልም በማለት ይህ ድርጅት ወይም ይህ የዚህ ከተማ ሕዝብ ነው በሙሉ ይህንን ድርጊት ያቋቋመና ለዚህ ስራ ያበቃው ማለት ነው። ይሄ ሕዝብ ሊመሰገንና ሊወደስ ይገባዋል ማለት ነው። ይህ ደብተር መጀመሪያ ስትገቡ የሚሸለማችሁ ሽልማት ነው። እንድትጠነክሩ ነገ ጥሩ ደረጃ እንድትደርሱ የሚሰጣችሁ አደራ እንድትማሩልን ነው እየተማራችሁ ያላችሁት። 502 አካባቢ ተማሪዎች ይኖራሉ። ከነዚህ ተማሪዎች የተሻለ ውጤት ያመጣው ሽልማት በዚህ መድረክ ላይ ሽልማት ቢያገኝ ጥሩ ነው ብዬ አስባለሁ። ምክንያቱም ይጠጣራሉ ለመሸለም። አሁንም ከርሞ ደብተር ለማግኘት ነው የሚያስቡት። አሁን ሰኔ 30 ላይ ደግሞ ውጤት ለማምጣት ከእናት አባት ካላቸው ወይንም አቅም ካላቸው ልጆች ተማሪዎች ጋር ተሰልፈው እንዲመጡ ለማድረግ ሰኔ 30 ቃል ይገባላቸውና ሽልማት ሊዘጋጅላቸው ጥሩ ነው ብዬ አስባለሁ።